ታዲያስ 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 አዲስ መጀመሪያው እንግዲህ ምናልባት የሆነ ከ3.6 ሚሊዮን ብር በሰለሞን ቦጋለ ስም ጠየቀ ተጻጻፈ እናም በቃ ወጪ ሊሆን ሲል ነው መጨረሻ ላይ ሰለሞን ቦጋለ ነው እንግዲህ ነው ያደለሁም ያለው ሰለሞን ቦጋለ ህብረት ለበጎ ሚል ድርጅት አለው በሱ የተነሳ እንግዲህ የተለያዩ የታመሙ ሰዎችን የመርዳት ስራ ይሰራል ካሁን በፊትም እንዲሁ በስሙ የማጭበርበር ነገር በተለይ ይሄ ኤፍቢዩ የተለያዩ ድረገጹ አለ አይደል ማህበራዊ ትስስሩ አዎ እና በዚህ ተነሳ እኔ ነኝ በሚል ብዙ ነገሮች እንደሚደረግ ግልጽ ነው ግን ይሄ ከፍተኛ ነው ማንም ነው ሊጠይቅ የነበረው ይሄ ግለሰብ አሁን ለጊዜው አልታወቀም የኤካንን ባለቤት ሮዚን ነው አትላንታ ከእንግዲህ በጣም በርካታ ከ32 በላይ ልጆች ታመዋል ልጆችን ላይ ነው ያሉት ለህክምና ከ3.6 ሚሊዮን ብር በላይ ያስፈልጋል ስለዚህ ያው አንቺም ያው ልጅ አለሽ በደንብ የሚያክሰው ነው እና እንደምትሽ ከሆነ እሷም በቃ ምንም ችግር የለም ቻልኩትን ሁሉ አረጋለሁ ብላ እንቅስቃሴዎች ጀመረች በዙሪያ ብዙ ሴሌብሪቲዎችም አሉ እሷም ራሷም ሴሌብሪቲ ነች የቻለችውን ሁሉ ለማድረግ ነገር ነበር በኋላ ላይ እንግዲህ ሰዎችን አፈላልጋ ሰለሞን ቦጋለ ምክንያቱም በተለያየ መንገድ ፌስ ቱ ፌስ ይሄ የተያየን ቻት እናርግ ለሚለው ጥያቄ መልስ የለም አሁን የሆነ ቀረጻ ላይ ነኝ አሁን የሚመስሉ ምክንያቶችን ነው ማውራት አልችልም የኢትዮጵያን ኮኔክሽን መታቂው ነው ምናምን ነገር የሚያሳምን ነገር ነው በኋላ ላይ እስኪ እንዳምን ቢያንስ የባንክ ቡክ ስትለው ፎርጅ የተሰራ በስነ ስርዓት እሷን ፖስት አድርገዋለች መታወቂያ የባንኩ ይቀርና የባንኩ ስም ግን በስነ ስርዓት የሰለሞን ቦጋለ ፎቶ ያለበት የባንክ ደብተር እንዲያ ነገሮችን የመላክ ነገር ነበር መጨረሻ ላይ እንግዲህ ሮዚ ጉዳዩን ለሚመለከተው አካል አሳወቀች እኛም ጆሮ ደረሰ እናም ያለው መረጃውን ሰጥቻለሁ ነው ሷም ተለው አንዳንዴ ምንድነው በተጎዱ ስም እንደዚህ አይነት ሰዎች በወዙ ቁጥር ወነተኛው ችግረኛና ችግረኞችን በእውነት ደግሞ የሚረዳው አካል ይጎዳል አዎ ይራራቃሉ ሁሉም ሰው ሌባ እየመሰለ ሁሉም ሰው ያጭበርባሪ እየመሰለ መጣ ራሱ ሰለሞን ሲጠይቅ ለታመን እኮ ነው ራሱ ከዚህ በኋላ ምንስ ሰለሞን ነው ሲል ሊሆነ ወይስ መጥኛ ሰለሞን አይነት ነገር ሊመጣበት ነው የተወጋው ነው ወነተኛው ነው ንርዳ ብሎ በተነሳ ላግዝ ብሎ በተነሳ እሱም አዲስ ይሄ የሚጀምረው አይደለም እኮ ከዚህ ቀደም ተመሰስ ታሪክ ሰርተን እናቃለን በሰለሞን ታሪክ ላይና ይሄ ግን ምንድነው ጫና ለ3.6 ሚሊዮን ብር ነው መጠኑን በዛ የሄደው ርቀትም አስበው የባንክ ቡክስ ከመክፈት ድረስ ሄዶ የዚህን ያህል ተሽምቀጣ ፕላስቲክ ሰርጀሪ ያሰራ ነበር ይሰውይ በቃ ራሱ ሰለሞን እሱ ደግሞ ማይመስል ሰው ያለ ብዙ ሰው ይመስላል የከመነን ፌስ ነው ኮመን ፌስ ደስ ይላል አይ ደግሞ ልጅም በእንትን እንዳያረጉት ማለት ቀልብ ያለው ልጅ ነው ሰለሞንና ሰሉ ሰዎች ቶሎ ትንሽ ነገር ይበቃቸዋል በቃ ብይ ብለው ከተውት ላይመለሱ ይችላል ብዙ ሰው ህይወት ያዳነ ነው ሰለሞን ደግሞ ያለው ይብዙ ሰው በጓዳ እየሸፈነ ነው ሰለሞንና አሁን ሮዚ ራሷ ለምሳሌ አትላንታ ነው የምትኖረው ብዙ ሰዎችን በመርዳት አሁን የሊቢያው ችግር ጊዜ እንደዚሁ የተቸገሩትን በመርዳት ትታወቃለች እንዴ አገራዊ የሆነ ችግር ሲመጣ አለ በማለት ትታወቃለች አንዲያን ነገሮች በተደጋጋሚ ሲያጋጥም ግን በትክክለኛ መንገድ የቱ ጋ ነው ምን የተደረገ ነው ላዘንሽ ሁሉ ወደ መቀነትሽ ለመፍታት እንዳታ በቃ ሰው ለተቸገረ ሰው ቶሎ እንዳደርሽ የሚያረጋል ይሄ እውነት ነው ሸት ነው እኔ አሁን በእኛ እምነት ለለመናች ሁሉ ስጡ ነው የሚለው እና ከዛ አንፃር ይሄ ሌባ ነው ይሄ ሊበላይ ነው ይሄ እውነተኛ ነው ብሎ መጠራጠር ይሄ የፖሊስ ስራ የመስራት ነገር ውስጥ ሁሉ ያስገባልና በጣም አሳዛኝ ነገር ነው በተለይ በተቸገሩ ወገኖች የኩላሊት ህመምተኞች ካሁን በፊት አስተዋውሳለሁ በቴሌቪዥን በእኛም ፕሮግራም ላይ ቃል ኪዳን ጥበቡ የታሪኩ ባባ ባለቤት በሷስም እንዲሁ ከአረብ ሀገር በቃ እንዴት ተቸግረው ያንን ገንዘብ እንዴት በስንት መከራ እንደሚገኝ ይታወቃል ከነሱ ላይ በኩላሊት ህመምተኞች ስም ምረዳው ነኝ ምናምን ብሎ እንዲሁ ገንዘብ በስሟ ሲቀበል የነበረ ግለሰብ መጨረሻ ላይ ተያዘ እንዲያን ነገሮች ከዛ ለምን እንደማንማር ቁጭ ብለን የወንጀል ስራዎችን ከመናሰብ ለምን አምሯችንን ለሌላ ፈጠራ እናዘጋጀው ማሪፋሪፍ እኮ የፊልም ስክሪፕት የመጻፍ ችሎታ ሊኖረን ይችላል አይታወቅም ወይ ሌሎች ነገሮችን
እና እንዲህም ደግሞ በደሃ የተሰበሰበ ገንዘብ መብላት እኔ ጤናም ማረጋል ብያለሁ። ብሩም ብቻ ማሰብ የለብንም እኮ እኛ አሁን እዚህ ጋር ታሞ ተኝቷል የምንላቸው የኡነት ታሞ የተኙ ሰዎች አሉ። ስለምናገኘው ኪሳችንን ስለምንሞላው ነገር ብቻ ሳይሆን እንደው ህሊና ኖሮን ህሊናችን እንኳን እንደቅሰን ስለታመሙት ሰዎችም ይሄን በመን አንድ ታይፕ ስናረግ የሆነ ነገር እነዛን ሰዎች እየሳልን ብናረግ ትክክለኛ እርዳታ ማግኘታቸው አስፈልጊ ስለሆነ እንደዛ ብናረግ ህሊናችንም ይቅሰናል።